ሰላም ልጆችዬ እንዴት ናችሁ? ደህና ናችሁ? ሳምንታችሁ ጊዜያችሁ እንዴት አለፈ? በጥሩ ሁኔታ አሳለፋችሁ? በጣም ጎበዝ ልጆች። እንዴት ነው ትምህርታችሁን በአግባቡ እየተከታተላችሁ ነው? ባገኛችሁት ጊዜ እየተጫወታችሁ ከኔ ጋር የምንሰራቸውን ስራዎች በደንብ እየተለማመዳችሁ የራሳችሁን ዕውቀት እያሰፋችሁ ነው? በጣም ደስ ይላል ልጆችዬ። እንዴት ነው? በደንብ እየሰራችሁ ነው አይደለ? ደስ ይላል። እኔም ደግሞ ለእናንተ የሚሆኑ በጣም ደሳስ የሚሉ ቆንጆ ስራዎችን በየሳምንቱ ይዤላችሁ እየመጣው ነው። ጎበዝ ልጆች፣ ለዛሬም አንድ ቆንጆ ስራ እንድንሰራ ይዤላችሁ መጥቻለሁ። ከመስራታችን በፊት እስኪ እዚህ ጋር ምን እያያችሁ እንደሆነ ገምቱና ነግራችኋለሁ። በጣም ጎበዝ ልጆች፣ እዚች ጋር በጣም በቀላሉ አካባቢያችን ላይ በሚገኙ በወዳደቁ ነገሮች የሚሰራ የፎቶ ፍሬም፣ የግድግዳ ጌጥ መሆን የሚችል ቆንጆ ፍሬም ነው። አያችሁት? በጣም ያምራል አይደለ? በቀላሉ ካርቶንንና ብዙ ጊዜ ተጠቅመን እርሳሶቻችን ሲያልቁ ምንጥላቸውን እርሳሶች ከለሮች ሰብስበን እነሱን በማጣበቅ እንደዚህ ለየት ያለ የፎቶ ፍሬም መሆን የሚችል ጌጥ መሆን የሚችል ቆንጆ ስራ ነው ይዤላችሁ የመጣሁት። በጣም ያምራል አይደለ? በጣም ጎበዞች። ይሄንን ታዲያ የሚያምረውን ስራ በጋራ እንዴት እንደምንሰራው ነግራችኋለሁ። እሺ፣ ከዛ በፊት ያው እንግዲህ እሱን ለመስራት የሚያስፈልጉን የተለያዩ ቁሳቁሶች ይኖራሉ። ከነሱም ውስጥ ልጆችዬ በቀላሉ በአካባቢያችሁ የምታገኟቸው ካርቶኖች አሉ አይደለ? ካርቶኖቹን ታዘጋጃላችሁ። መቀስ ያስፈልገናል። ጥቁር ቀለም ያለው ማርከር ሊሆን ይችላል ወይ ደግሞ እስክሪብቶም ከለርም መጠቀም ስለሚቻል እሱንም ታዘጋጃላችሁ። እንዲሁም ደግሞ ተጠቅማችሁ የጣላችኋቸው እርሳሶች ከለሮች ካሏችሁ ደግሞ እነሱን አጣብቀን ስለሆነ የምንሰራው እነሱንም ታዘጋጃላችሁ ማለት ነው። ግልጽ ነው አይደል ልጆችዬ? ማጣበቂያና መቀስም እንዳይረሳ። ጎበዞች፣ እስኪ እናንተ እስክትዘጋጁ ድረስ እኔ ተወሰነ ደቂቃ ልስጣችሁ። እሺ ልጆች ተመልሰናል። እንዴት ነው ተዘጋጃችሁ? በጣም ጎበዝ ልጆች። አሁን ወደ ስራችን ልንሄድ ነው። ይሄንን እስኪ እዚህ ጋር ጠጋ አድርገን እናስቀምጠውና እኔ እዚህ ጋር አያችሁ በአካባቢ ያገኘሁትን ካርቶን ቆርጬ ልክ በምታዩት መጠን ቆርጬ እዚህ ጋር አካባቢ ቦታዬ እንዳይበላሽብኝ ውጪ ላይ ቀለም ቀብቼ አምጥቼዋለሁኝ። ቀለም ከሌላችሁ ቅድም እንዳልኳችሁ ማርከር፣ ጥቁር እርሳስ፣ ጥቁር ከለር የተለያዩ ጥቁር ቀለም ያለውን ነገር ብትጠቀሙ እነዚህ ከለሮቹ የተለያዩ ቀለም ያላቸው ስለሆነ የበለጠ ጎልቶ እንዲታይልን ያደርጋል። ከሌላችሁም ደግሞ በወረቀት መሸፈን ይቻላል። እሺ ልጆችዬ፣ ስለዚህ እንደዚህ ቆርጬ ቀለም ቀብቼ አዘጋጅቼ አምጥቻለሁ። በመጀመሪያ ምን መሰላችሁ የምናደርገው? ለፎቶ የሚሆነውን ፍሬም ወይንም ደግሞ ያልኳችሁን የግድግዳ ጌጥ መሆን የሚችለውን ፍሬሙን ቀድመን እንሰራና እናዘጋጃለን። እኔ እዚህ ጋር ባለኝ ማጣበቂያ እያንዳንዱን ቀስ እያልኩኝ አንዱን ካንዱ ጋር አድርጌ የአራት ማዕዘን ቅርጽ እንዲሰጠኝ አድርጌ አጣብቀዋለሁ። ያችሁ ልጆች በጥንቃቄ አንዱን ካንዱ ጋር እንደዚህ አድርገን እያጣበቅን እንሄዳለን። በነገራችን ላይ ከከበዳችሁና እገዛ ከፈለጋችሁ ቤተሰቦቻችሁ እንዲያግዟችሁ፣ ጓደኞቻችሁ፣ እህት ወንድሞቻችሁ እንዲረዷችሁ መጠየቅ ይኖርባችኋል። እሺ፣ አለበለዚያ ግን ቆንጆና የሚያምር ስራ ማዘጋጀት አትችሉ። አያችሁ፣ አሁን ባያችሁት መንገድ መጀመሪያ ምን አድርገናል? ፍሬማችንን እያስተካከልን ነው። ከዛም እሱን በደንብ አስተካክለን አጣብቀን ከጨረስን በኋላ ደግሞ የተሰባበሩ የማንፈልጋቸው ከዚህ በፊት ተጠቅመን ያለቁብንን ትንንሾቹንም ለቅመን ሁሉንም የምታዩት ፍሬም ላይ እንለጥፈዋለን። አሁን በምታዩት መንገድ እንግዲህ ፍሬማችን ተዘጋጅቶ አልቋል ማለት ነው። በመቀጠል ልጆችዬ እንደዚህ አድርገን እኔ እዚህ ጋር ይውላችሁ ብዙ ጊዜ ተጠቅሜ ያለቁብኝን ከለሮች አዘጋጅቻለሁ። የተለያዩ ቀለም ያላቸው የከለር ስብርባሪዎች አሉኝ። አሁን እነሱን ከዚህ በኋላ አትጥሉም ማለት ነው። አያችሁ፣ ልክ እንደዚህ የሚያማምሩ ቆንጆ ስራዎችን መስራት ስለሚቻል ተሰባብረው የሚያልቁብንን አጠራቅመን እናስቀምጥና ቆንጆ ጌጦችን የተለያዩ ቅርጻ ቅርጾችን መስራት እንችላለን ማለት ነው። አሁን ፍሬማችን እዚህ ጋር እናዘጋጅና በመጀመሪያ ልጆችዬ እስኪ ለየት ያለ ዲዛይን ለመስራት እንደዚህ ማጣበቂያውን እያደረግን የተለያዩ ቀለም ያላቸውን እያደባለቅን ፎቶ ፍሬሙ ላይ እናጣብቃለን። በምታዩት መንገድ አያችሁ። ከዛ በኋላ የተለያዩ ቀለም ያላቸውን እናንተ በምትፈልጉት ቅርጽ መስራት ይቻላል። እሺ፣ እዚህ ጋር ባለውን መጠቀም ትችላላችሁ። በተለየም ቅርጽ መጠቀም ትችላላችሁ። እንዲያደረግን
እያንዳንዱን የተሰባበሩትን ከለሮቻችንን እስኪ በጥንቃቄ እናጣብቃቸው። ትንሽም አጠር ያለም ረዘም ያለም ቢሆን ተደባልቆ ብታደርጉት የበለጠ ያምራል እንጂ አያስጠላም። እሺ አንዱ ጎኑን በዚህ አይነት መንገድ ሰራን። እስኪ ሌላኛውን ጎን ደግሞ እኛ እንደምንፈልገው እያደረግን እናዘጋጀው። ልጆች እንዳልኳችሁ እናንተ በምትፈልጉት አይነት ቅርጽ ማዘጋጀት ይቻላል። እሺ የግዴታ እዚህ ጋር ባለው ብቻም ላይሆን ይችላል። እንደውም አዳዲስ በጣም ያማምሩ ቅርጾችን በመጠቀም ቆንጆ ነገር መስራት ማዘጋጀት ትችላላችሁ። ያው ልጆች ግማሽ ጎኑን ደግሞ እዚህ ጋር በመታዩት ለየት ባለ ቅርጽ ሰርተናል። በዚህ ጋር ያለውን ደግሞ እስኪ እናሳምረው። በጣምም ሳይበዛበት በጣም ጭንቅንቅም እንዳይልብን የተወሰኑትን ክፍሎች እንዲከሰራን በጣም ያምራል። አያችሁ ከዚህ በኋላ እንግዲህ አትጥሉም ማለት ነው አይደለ? እንዴት እንደሚሰራበት ወዳደቁ ያላለቁ እርሳሶች፣ ከለሮች እንደዚህ የሚያማምሩ ስራዎችን ማዘጋጀት ስለሚቻል በተቻለ ሳታባክኑ መጠቀም ይቻላል ማለት ነው። እሺ ልጆች ተመልከቱ እንዴት የሚያምር ቆንጆ የፎቶ ፍሬም መሆን የሚችል እንደፈለግን ግድግዳ ላይ ብንሰቅለው ጌጥ መሆን የሚችል የሚያምር ስራ መስራት እንደቻለን። እሺ ልጆች እንዴት ነው ወደዳችሁት? ያምራል አይደል? ጎበዞች እናንተም ከዚህ አሳምራችሁ ከዚህ አስበልጣችሁ እንደሰራችሁ አልጠራጠርም። በቀላሉ እንግዲህ በአካባቢያችን የሚገኙ ነገሮችን ቁሶችን በመጠቀም እንደዚህ የሚያማምሩ ቆንጆ ስራዎችን መስራት ስራዎችን ማዘጋጀት እንችላለን ማለት ነው። ይሁት እዚህ ጋርም ያሉ በጣም ነው የሚያምሩት አይደለ? ስለዚህ ሁለቱንም እንዳልኳችሁ ፎቶአችንን እዚህ ጋር ለጥፈን ራሳችን በሰራ ነው የፎቶ ፍሬም ማጌጥ ማስዋብ እንችላለን። እንዲሁም ደግሞ እንዳልኳችሁ ለግድግዳ ጌጥ መሆን ራሱን ችሎ ጌጥ መሆንም ብቻውን ይችላል ማለት ነው። ስለዚህ በቀላሉ በአካባቢያችሁ ያሉ ተጠቅማችሁ ያለቁባችሁን እርሳሶች፣ ከለሮች በመጠቀም እንደሚያማምር ቅርጾች ማዘጋጀትና መስራት ይቻላል ማለት ነው። ቆንጆ ነው አይደል ልጆችዬ? ጎበዝ ልጆች እንግዲህ በየቤታችሁ በደንብ አድርጋችሁ ስሩት፣ ሞክሩት። እሺ ጎበዝ ልጆች ለዛሬ እንግዲህ እናንተ የምትወዱትን እንደዚህ የሚያምረውን ሁላችሁም የተደሰታችሁበትን ስራ ነበር ይዤላችሁ የመጣሁት። በሚቀጥለውም ጊዜ ለእናንተ የሚያስደስት የሚያምረውን ቆንጆን ስራ ይዤላችሁ እመጣለሁ። እሺ ጎበዝ ልጆች እስከዛው ግን ትምህርታችሁን በአግባቡ አጥኑ፣ ወላጆቻችሁን ታዘዙ፣ ከኔ ጋር የምንሰራቸውን ስራዎች በየቤታችሁ ሞክሩ። ጎበዝ ልጆች በጣም ወዳችኋለሁ። በጣም ነው የምናፍቃችሁ። ቻው ቻው ኢትዮጵያ ልጆች።